እንደምንሰነበታችሁ የፕሮግራማችን ተከታታዮች እንግዲህ ዛሬ የመጨረሻው ፕሮግራም ከመሳይና ከኢደን ጋር አብረን ቀርበናል እንግዲህ የጀመርናቸውን ነገሮች ለማስታወስ ያክል እግዚአብሔር በህይወታችን ከተለያየ አቅጣጫ ለህይወት ተጠርተን እንደገና ደግሞ እናገለግለው ዘንድ ከጠራን በኋላ ለአገልግሎት የሚሆን ጥሪ ከሰጠን በኋላ የምናልፍበት ህይወት አለ ያ የዝግጅት ወቅት ይባላል በጣም ብዙ ሰዎች ወዲያው ጥሪው እንደመጣላቸው የሚያገለግሉ ይመስላቸዋል ግን የጥሪው ወቅት የዝግጅት ወቅት አለ የነሱ የህይወት ዝግጅታቸው ወይም ለአገልግሎት የሚሆን ዝግጅታቸው ምን ይመስል እንደነበረን እያካፈሉን እስከ ዛሬ ተከታትለናል ከዚህ ካለፉበት በጣም ከባባድ የሚመስሉ እንዳውም የመሳይ አንድ ጥሮ የነገሩን ክብደት ሊገልጽልን የሚመስል በወቅቱ ሲኦል ውስጥ ስራ አለብባልም እገባ ነበር ብሎናል ኤዱ ደግሞ እስከ መስሪያ ቤቷ ደጃፍ ድረስ ሄዳ እንደነበር እንደ ኤልሳ ያልሰዋሁት አለ ድረስ አድርጓት እንደነበር ተመልክተናል ለመሆኑ ካለፉባቸው እነዚህ ከባባድ ግን ያልተገለጹ የሚመስሉ ህይወቶች እንዳው ምን ተማሩበት አሁን በመሳይ ለጀመር ይመስለኛል አሁን አይደል አንቺም ተሰርቶበት ምን ተማርክበት አንዳንድ ጊዜ ሰዎች አያስተምርም እግዚአብሔር በዚህ አይነት መንገድ የለውም ብለው ኮንክሉድ ያደርጋሉእና ምንድነው በአንተ ህይወት ላይ ያሰራው ነው በደንብ ነው የሚያስተምረው እግዚአብሔር ለምንድን ነው በነገራችን ላይ መጽሐፍ ቅዱስም የብሉይ ኪዳን ዘዳግም ስምንት ላይ እግዚአብሔር በውስጣቸው ያስቀመጠው ትእዛዙ ተጠብቆ አጠብቁ እንደሆነ ይፈትናችሁ ዘንድ ሰውም በእንጀራ ብቻ እንደማይኖር ያስተምራችሁ ዘንድ የሚለው ወይም ታውቆ ዘንድ የሚለው ነገር አለ መጽሐፍ ቅዱሳዊ ያስረጃ አለው ቀጥልልኝ በህይወት እንሰራ በመሰረቱ አሁን ራሱ እንኳን የምንወያየው የዛ ውጤት የህይወት ውጤት ነው የንግግር አይደለም ለምሳሌ መሳይ ኢትዮጵያ ሬዲዮ ቅዳሜ መዝናኛ የሚባል ፕሮግራም ላይ ታዋቂ ጋዜጠኛ ነበረ አሁን ክርስቲያን ሆነ ብለብትል በቃ አለቅ ታሪኩ ዝም ምንም ታሪክ የለውም ዝነኛ ነበረ እዚህ ደግሞ ዳነ በዛ ማልስ ያለው ነገር ምንድን ነው አሁን ላለውበት ክርስቲያናዊ መልክና ባህሪ እንዲኖረው የተቀረጸበት የተቀረጸበት ማንነት ነው አንደኛ ነገር ህይወትህ ማለት በዛኛው በድሮ ማንነት የነበረ ነገሮች በሙሉ የሚለወጡት በእንደዚህ አይነት መንገዶች ማለፈ ነው ይሄ ዝና ገንዘብን መውደድ ምናምን የሚባሉት ይሄ የአሮጌው ማንነት ለውጦች የሚመጡት ከምታልፍበትም አንዱ ከመከራውም አንጻር ነው እኔ ለምሳሌ በፊት በልጅነቴ ወደ ጌታም ከመምጣቴ በፊት ሰው ነካኝ ማለት ሁለት ወንድማማቾችንም እየደበደብኩ ምገባ ሰው ነበር ተነካው ማለት ማንንም ሰው አልምርም በቃ? ዛሬ ግን ብዙ ነገሮችን እችላለሁ ይሄን ያደረገው ጌታ ነው በቃ ማለት እዛ ውስጥ ያለፍኩት ነገር ማለት ነው ዛሬ ለብዙዎች ሰዎች የሚራራ ልብ አለኝ በመከራ ውስጥ ለሚያልፉ ሰዎች ለምን እኔ ስላለፍኩ ስለማቀው ቅድም ኤዲ የትም የሚያህል ብንትን ቢሉኝ እሰማለው አደምጣለው ምናምን እና ይሄ የአዲሱ ሰው ማንነት ነው የአሮጌው ሰው ማንነት ምንም ነገር ውስጥ እንትን ብትል ብታልፍ የአሮጌው ሰው ማንነት ካለ አትታገስ በቀጥለ እንትን ነው ምትሄደው የአዲሱ ሰው ማንነት ግን ትዕግስት ፍቅር በጎነት ቸርነት የዋት ራስን መግዛት የሚሉትን የሚሉትስቶስን የመምሰል ነው የምታዳብርበት እና እኔ ሁን የድሮየተሰራ ይወት ነው በተሰራ ህይወት ውስጥ ያለውን ፍሬ ነው የምታሳየው የምትገልጠው ብዬ ነው ማስበው እና ያንን ነው አሁን እኔ አንዳንድ ጊዜ ቆም ብዬ ሳስበው በፊት የኖርኩትን እና ዛሬ የሚኖረውን ነገር ሳስበው በጣም እግዚአብሔር በዛ መከራ ውስጥ ስላሳለፈኝ በእርግጥ አሁንም በቴሌቪዥን ለሚመለከቱትም ሆነ በእናንተ ፊት ጌታ ነጭ ጋር ያመሰግናለ ህወቴ የተሰራው እንኳን አለፍኩ እንኳን ልጄ የሚጠባው ወተታቶ ውሃ ጠጣ ብዬ ላለሁ እኔ እንኳን የምበላው አጥቼ የጣልኩትን ድርቆች ለምን መሰለ አሁን እኔ ልጅ የሆነ ሳንቲም ሲያገኝ እንትኖች ነው ለማኞች ወይም እኔ ብጤ ብለን ለእነሱ ለመስጠት ነው ለምንድ ነው እዛ ላይ የተሰራው ነገር ማንነት አለ እኛ ላይ የተሰራው ማንነት አለ ለመስጠት አንቸገርም ሰውን ለመርዳት አንቸገርም ለሰው የሆነ ነገር ለማድረግ አንቸ ስለዚህ ነገር እኔን ሰርቶኛል ክርስቶስም በህይወታችን ውስጥ የሚሰራው ጠንካራ ማንነትና የአዲሱ ሰው ማንነት በመከራ ውስጥ የተፈተነ ነው ማንነት ሲሆን ነው እና ለእኔ እንደዛ ሆኖልኝ ስለዚህ አሁን ላለሁበት ነገር ጠቅሞኛል በጣም ጠቅሞኛል በጣም ከብዙ ነገሮች አንጻር ከባህሪ ብትል ለነገሮች ከሚኖረን ለነገሮች ከሚኖረን ቫሊዩ ከአስተሳሰብ አመለካከት ብትል ማለት ነው አሁን እንደ ድሮ ላስብ አልችልም እንደ ድሮ የሆነ ነገር ልመለከት አልችልም ሞር ክርስቶስን ወደ መምሰል ህይወት ለማደግ ነው እንጂ የምጥረው ወደ ቀደመው ነገር ልመለስበት የምችለውን ነገር አላመቻችን ስለዚህ መሳይ በቃ የማደግ ክርስቶስን በመምሰሌት ውስጥ የማደግን ማንነት ነው ለአንጸባረቅ የምችለው ያን ደግሞ በዛ ውስጥ ማለፊ ያመጣው ውጤት ነው እንጂ ዘፈብዙ በፊት የኛ ሀገር አባባል አለ አንድ ሰው ከሁለት መንገድ ይማራል አንድም ከፊደል ገበታ ብሎ አንድም ከህይወት መከራ ዋ ብሎ ይላሉ መሳይ ከህይወት መከራዎች ዋ በሚል የተማርኳቸው ዛሬ ላለኝ ስብዕና ጥሩ ነገሮች ናቸው ነው የሚለው ሄዶ ወደ ልምጣ በተለይ አሁን ያለው ሌላ የክርስትና መልክ እየተፈጠረ እስኪመስል ድረስ ሰዎች ስለ ጽድቅ ስለ እውነት እግዚአብሔርን ስለ መምሰል ዋጋ እንዳይከፍሉ መረዳትና እምነት በሚመስል ነገር እየሸሹ የምናይባቸው ወቅቶች አሉ እንደውም ስለ ክርስቶስ በብዙ ዋጋ መክፈል እንደ መቅሰፍትና እንደ ተረገመ እስኪቆጥሩ ድረስ ሰዎች ይህንን ፌስ እንዳያደርጉ እያደረጋቸው ነው ግን በዚህ ህይወት ውስጥ ማለፍሽ በነገራችን ላይ አንዱ እንድታስታውሽኝ የፈለኩት በዛ ጊዜ እግዚአብሔር ሆይ ተናገረኝ ብየው አንድ ጉባኤ ሄጄ ነበር ብለሽ እና በምታልፊበት ነገር ውስጥ እግዚአብሔር ምን አለ እሱን አስታውሽኝና ምን አስተማረሽ ግን መልሽልኝ እንዳልኩ በቃ ዛሬ ካልተናገርከኝ አልኩት ማለት አሁን የምፈልገው ገንዘብ የህዝብ ዝና ምናምን አይደለም ብዛት ዝና አይደለም ምንም ነገር ብቹም አልፈልግም አልኩት ግን አትሊስት የሚሄድበትን መንገድ አታቀዋለ ወይ ፍቃድ አይተዋል ወይ አንዳንዴ በስተት ራሱ የምትከፍለው ዋጋ እንዳለ አይነት ነገር ነው የተሰማኝ እና ትክክል ነው ወይ ስለዚህ ዛሬ የምፈልገው ቃል ነው እኔ አያለሁ እኔ እያየው ነው እኔ አቀዋለው ኑሮሽን ብለ እንድትለኝ ይፈልጋል በአንተ ዘንድ ከታወቀ ይበቃኛል ነው አልኩኝ እንደዚህ ነው ያልኩት ከዛ ውጭ ግን አቅም አላገኝም ብዬ ከእግዚአብሔር ጋር ተነጋግር ሄድኩኛ ጌታቸር አይደል እና ሄጄ አምልኮ ነበረ ፓስተር መዝሙር የሚባል ፓስተር ካወቅ ከእስራኤል የመጡ አገልጋዮችን ይዞ መጥቶ ነበር እና አምልኮ ነበር በጣም የሚገርም ጊዜ ነበር ትዝ ይለኛል ግን እኔ ማምለክ አልቻልኩም በጣም አለቅስ ነበር ለረጅም ሰአታት ማለት ነው እና በመሀል አቋርጣ መልክት አመጣችልኝ ከዛ የመጡ ከእስራኤል ሀገር የመጡ ልጆች ናቸው እና አመጣችልኝ በጣም የሚገርም ነበር እኔ እግዚአብሔር ማላየው ነገር አለው ይል ለይታ ከዛ ጉባኤ መሀል ማለት ነው እኔ ሁሉን አውቃለሁ በቃ ስላየሽ እነዚህ እነዚህ መልክቶች እንዴት ላስረዳ በቃ ለካ እግዚአብሔር ያያል ለካ እግዚአብሔር ያቃል በሚለው እግዚአብሔር እንደገና አቅም ሰጥቶኝ የቀጠልኩበት ቀን ነው የዛን ቀን ማለት ነው እና እግዚአብሔር እንደሚያ ሲገባኝ እግዚአብሔር እያየው እንደሚያልፍ በጣም ጉልበት አገኘው ማለት ነው እንግዲህ ያው ላልከው በዛ ሰዓት የነበረው ሁኔታ ዛሬ ላይ ጠቅሞኛል ምንም ጥያቄ የለውም እኔ አሁን ላለሽ አገልግሎት አሁን ላለሽ ህይወት ላለኝ አገልግሎት ላለኝ ህይወት እግዚአብሔር በእውነት አለ ብዬ በድፍረት ለመናገር ካነበብኩት በላይ እግዚአብሔር በህይወቴ ያየሁት እንደሆነ በችግሬ እንደደረሰልኝ በህመሜ እንደደረሰልኝ በሀዘኔ እንደደረሰልኝ በጥያቄዎቼን በሙሉ እየመለሰ እዚህ እንዳደረሰኝ ማንም ባልተረዳኝ ሰት እሱ እንደተረዳኝ እንደሸፈነኝ እንደጠበቀኝ ተረድቼ እግዚአብሔርን ሞር ወድጀው ሞራውቀው አውቄው እንድቀጥል አርጎኛል ያን ጊዜ ምክንያቱም አንዳንድ ጊዜ እንዳልኮ ሰዎች በሆነ ነገር ሲደርሱልኝ እኔ ስለሚያቆኝ ቲቪ ላይ ምናምን እል ነበረ እነዛን መንገዶች ካለፍኩ በኋላ ግን ትንሿ ነገር አት የምታቀውም ሰው ምንም ሊረዳሽ እንደማይችል ሰውም ገንዘብ ስላለውም ሊረዳሽ እንደማይችል ገባኝ ኢቭን ገንዘብ ኮሉንም ነገር እና አይመለስም ሁሉንም ጥያቄ እና ግን ላይሰጥም ይችላል አዎ ላይሰጥ ይችላል በቃ እኔ ከሰውች መጠበቅ የሚባለውን ነገር እከሌ ያረግልኝ እከሌ ያረግልኝ የሚባለውን ነገር ሁሉ አስተምሮኛል እግዚአብሔር ወጣ በቃ እኔ ጌታ በቃ ራሱ ማድረግ እንደሚችል እግዚአብሔር ራሱ በሰዎች አልፎ እንደሚሰራ ከእሱ ጋር ከተስማማ በቃ ይሄ ይሄን ነገር መረዳት ወደ ውስጥ ያምጥቷል ከዛ ውጪ ደግሞ ያለፍኩባቸው መንገዶች እኔ ለሌላው እንድደርስ ምክንያት ሆኖኛል ለምሳሌ እኔ በዛን ጊዜ ይሄ ሁሉ ሰው እንዴት አይደርስልኝም ይሄ ሁሉ ሰው እንዴት አያግዘኝም ይሄ ሁሉ ሰው እንዴ አንድ ሰው እንኳን ብቶ እንዴት ጌት ነሽ ለምን አይለኝም በቃ እንዘላለን እንዘምራለን እንበታተናለን የሆነ ነገር እንሰማለን በቃ እንዳልኩ ድራማ ነው ለእኔ የሆነብኝ እንደዚህ የሆነባቸው በጣም ብዙ ሰዎች አሉ ቤተ ክርስቲያን ውስጥ ጣም አልቅሰውም ይመጡ አሉ አዝነውም ይመጡ አሉ ግን ያያቸው ሰው ያው ምንም እኮ በቃ የሆነ ተሟሙቀህ ከመሄድ ያለፈ ነገር የማይሆንባቸው የለም እ ሁሉንም ባልልም አለ የሌለበት ግን ያመዝናል በጣም ከዛን ጊዜ በኋላ ማሰብ ጀመርኩ ልክ እግዚአብሔር የኔ ነገሮች መስራት ሲጀምር አይ መቀበል ሲጀምር እንዴት እንድረስ ወደሚለው መጣው እግዚአብሔርም ትልልቅ ነገሮችን እየሰራ ነው ማለት ነው እግዚአብሔር መስገን አደለም ለእኛ ህይወት ለሌላውም የሚተርፍ ነገር እግዚአብሔር እንዴት እንዳደረገ ልነግር ፈልጌ ነው ለምሳሌ እኔ አንድ ጊዜ ልክ እንደዚህ በህይወቴ ውስጥ ያለፍኩባቸውን መከራዎችን በማገለግልበት ወቅት አንድ ቸርች ላይ እናገር ነበር እና በጣም ከባድ ከባድ የምላቸውን እና ያኔ የእግዚአብሔር መንፈስ ነው የሚያናግረኝ የነበረውና አንዳንድ ጊዜ አለመናገር በራሱ እንኳን እግዚአብሔር እንኳን ወደ ልባችን እያመጣ አንዳንዴ እንዴት እንደዚህ አለፍቅ እንዳይሉኝ ምናምን ብለን የምንላቸው ነገሮች ለሰዎች እግዚአብሔር መልስ ሊሰጥ ብሎ ምን ልበል ለእግዚአብሔር አፍ አለመሆን አለመቻል ብዬ ነው ማስበው ወይም እግዚአብሔር በዚህ ብሎ ማለት እንደ ነር መቁጠር እንደ መቁጠር እግዚአብሔር ማሰደብ ወይም ደግሞ የራሳችንን እንትን ፕራይድ ፕራይድ የዛን አይነት ነገሮች ብዙ ሰዎችን እንዲጎዳ ያደርጋል እና አንዳንድ ሰዎች ልክ ከሰማይ እንደወረዱ በቃ አገልግሎታቸው የሚታወቅ ያለፉበትን ነገር መናገር እኛ ዛሬ ስላለፍንበት ነው ይህን ያለ ሶስት ክፍል እየተነጋገረን ያለ ነው ማለት ነው እና እዛ መድረክ ላይ ልክ ይንን ያለፍኩበትን ህይወት ምናምን እናገር ነበርና ከዋሳ ተመልሽ ልክ ቤት እንደደረስኩ አንዲት የ ሁለት ዓመት ልጅ ደወለችልኝ ስልክ ናፈላልከ እገሌ ገሌ እባላለሁ ትናንትና ስታገለግል ሰማሁ እና አንተ ይህንን ህይወት ካለፍክበት አስር ዓመት ሆነ አለች አንተ ያን ያለፍክበትን ህይወት እኛ ደግሞ ዛሬ እያለፍንበትን ያለ ነው እኛ ቤት ና ብላ የ12 ዓመት ልጅ ናት እያለቀሰች አውራች በጣም ደነገጥኩኝ እና እንዴት የእግዚአብሔር መንፈስ ያናገረኝ እንደነበረ አስብ ስለነበረ በቃ ከዛ በጣም አጽናናዋት እግዚአብሔር እንዴት ያንን ነገር እንዳሳለፈን ናምን ሱሱን ነገር ኳትና አዋሳ ከባለቤቴ ጋር ሄደን አንድ ሆቴል ውስጥ ጠራናት ጋበዝናት ልናደርግላት የሚገባንን ነገር አደረግን ከዛ እንደ እህት እንደ ቤተሰብ አድርገን ከዛ ቤተሰብ ጋር አብረን ብዙ አሳለፍን እና ገብቷል አሁን ያቺ ልጅ ይህንን ባትሰማ ኖሮ ምንድን ላይ ሊኖራት ላይ ውስጥ ያለች ልጅ ናት ትልቅ ተስፋ ይጠብቃታል እናቷ በብዙ አያቷ በብዙ መከራ ውስጥ እያለፉ ያሉ ናቸው ምናም ስትናገር በጣም ነው የሚዘገነ ልጅቷ ራሱ እንዴት ቻለችው እኔ ሁል የሚገርመኝ እግዚአብሔር አንደኛ በመከራ ውስጥ የምትችልበትን ጸጋ መስጠቱ ሁለተኛ መከራውን ማሳለፎ እግዚአብሔር ይገርመኛል በምንም አታልፈውም እኮ ይሄኛውን ነገር ለመቻል ራሱ ጸጋ ያስፈልጋል እንጂ እንዴት ነው አንተ ልጅህ እየተራበ እያየህ ስራ እንደዚህ በሞላበት ላይ በሞ መስራት የቻል ሄደህም አትሰራው ምንድን ነው የሚይዘ አለ አቅም አለ ችሎታው አለ ራሱ እግዚአብሔር የሰጠህ ብቃት አለ ሄደ ለመስራት የማያስችል ነገር ምንድ ነው ምንም ሊኖር አይችልም የእግዚአብሔር መንገድ ስለሆነ በዛ በእግዚአብሔር መንገድ ውስጥ በእግዚአብሔር ትምህርት ቤት ውስጥ ተመረ የእግዚአብሔር ትምህርት ቤት ምንድን ነው ደብል ነው ምናምን የለውም ደብል የለውም ክፍል አንደኛ ክፍል ተምረ ነው የምጨርሳት ሁለተኛውንም እንደዛ ና በአንድ ከሁለተኛ አስራ ሁለተኛ ክፍል አትገባም ና ያ ነውና እሱን አረሳውም አንድ ጊዜ ደግሞ ዶዶላ የሚባል ከተማ ውስጥ ሽሮ አልኳቸው ይሄ ሽሮ ወጥ የሚባለውንትን መንፈስ ቢሆን ኖሮ ከእኔ ላይ ነበር ጮሆ የሚወጣው አሳድጌው አሳድጌው ብሎ ምና ብዬ እዛ ስብከት ላይ ስናገር አንዱ አሜን አለ ጮክ ብሎ ከዛ ማገልገል አልቻልኩም በቃ ጉባኤ የሚስቃል ስለሚያውቁት ሁሉም ሰው ሳቅ ማቋረጥ አቃተው እኔ መቀጠል አቃተኝና አቆምኩኝና ምን ሆነ ነው እስቲ ንገረኝ ምናምን ብዬ ስለ እኔን ብቻ ፍዳይን ያሳየች አዳሜ ጠቅላለ አቅምሳሻለች አለቃ ሆነበታለ እና ምንድን አሁን ያ ልጅ ተጽናና እኒያን በመናገሬ ምክንያቱም ልጁ እኔን ሲያየኝ እዛ መድረክ ላይ ቆሜ ሲያይኝ ሊያይበት የሚችልበት የራሱትናልበት ብቻ ይመስለዋል የብቻው መከራ የብቻው ነገር ይመስለዋል ብዙ ሰው እኔ በእንደዚህ አይነት ቴስቲሞኒ ኤዲም ታውቃለች እና በእንደዚህ አይነት የህይወት ምስክርነቶች ውስጥ ባገለገልንባቸው አገልግሎቶች ብዙ ሰዎችን እግዚአብሔር አጽናንቷል በእናንተ ህይወት ተጽናናው እናንተ ምክንያቱም እኛ ሪያሊቲውን ነው የምንናገረው የምናልፍበትን ህይወት እዛው ነው የምንናገረው መድረክ ላይ ነው የምንናገረው እንደዚህ ያለፈን እንደዚህ ሆነን እንደዚህ ሆነን በአለም እንደዚህ ነበርን ምናምን ብለን በቀናነትና በእውነት በተገለጠ በእውነት መንፈስ ነበር የምንናገረውና ና ዛራ የራሱ ብዙ ሰዎችን ሰርተዋል እግዚአብሔር ለብዙ ሰዎች መጽናናት አድርጎናል እኛም ደግሞ ቁጭ ብለን የቀደሙ አባቶቻችን ሲናገሩ ያለፉበትን አንዳንዴ አንዳንዶቹን አባት ምስክርነት ኮ ስንሰማ የኛ አረ ጌታ አድራን ወደዛ እንዳታደርሰን ብለን የኛ በእነሱ አይን ስታየው ምንም እስከማይሆን ድረስ ማለት ነው ክብር ላይ የሱሱ እንግዲህ ተመልካቾቻችን እየተከፋፈልነው ነው ያለነው የኤዱና የመሳይን ህይወት ነው መልካም ነገር እየተካፈላችሁ እንዳለው አምናለሁ ወደ መጨረሻ ሐሳቦቼ ልጠቅላቸው እንግዲህ ከተናገርንበት ዋና ቁም ነገሩ እግዚአብሔር በህይወታችን ጥሪ ከጠራ በኋላ ከየትኛውም አቅጣጫ ነው ዝነኛም ከነበርንበት ነጋዴም ከነበርንበት ከየትኛውም ከጠራ በኋላ ራሱ እሱ የሚያሳልፍበት መንገድ አለ የሚያሳልፍበት መንገድ ደግሞ የእኛ ምርጫ አይደለም የእኛ ምርጫ ሚስጥሩ ለእግዚአብሔር ነው ትዛዙና ቃሉን ትፈጽሙ ዘንድ ለእናንተ ነው እንደተባለ ምርጫው በምርጫ ደረጃ አይደለም ስለዚህ በዚህ ህይወት እያለፉ ላሉት በተለይ እናንተ ከመጣችሁበት በጣም ታዋቂ ነበራቸው በብዙ ሰው ትፈለጉ ነበር ለፊርማም ትፈለጉ ነበር ወደ ቤተክርስቲያን ከመጣችሁበት ደግሞ የአንድ ሰሞን አጀብ ሊኖር ይችላል ከዛ በኋላ ግን የሚታለፉ ነገሮች አሉ እግዚአብሔር ራሱ ትሬን የሚያደርግበት ራሱ የሚያሰለጥንበት ከተለያየ አቅጣጫ መጥተው በእግዚአብሔር ቤት ላሉ እግዚአብሔር ትልቅ ጥሪ ጠርተቸው የሚያልፉበት ህይወት ግን በፍጹም ከሚሰሙት ጋር ሳይመጣጠን ቀርቶ ግራ ለተጋቡ ወይ ደግሞ በመጠባበቂያቸው ሆነው እየተጠባበቁ ላሉት ምን ብላችሁ ትለዋቸዋላችሁ በነዚህ የዝግጅት ወቅቶች ከእናንተ ህይወት ልምተነሳችሁ ምንድን ነው የምትለዋቸው በቀጥታ ለባለቤቶቹ እኔ ምንድን ነው ምለው አንዳንድ ጊዜ ከመጽሐፍ ቅዱስ ላይ ከቃሉ ወስደ የምታገለግለው ነገር ሊኖር ይችላል ግን በህይወትህ ስታየው ደግሞ እግዚአብሔር ሲመልስ ስታየው እግዚአብሔር የተናገረውን ሲያደርግ ስታየው እኔ እግዚአብሔር በዛ ሰዓት ሲናገር በፍጹም ማመን ይከብደኝ ነበረ በቃ ምን አትናገረኝ በቃኔ አምልኬ ሊድበት ብዬ አቅ አለውኝና ግን እግዚአብሔር እንደተናገረው እንደቃሉ ሆኖ አይቻሉ አደ አሁን ለእኔ የሚያስፈልገኝን ለዳቦና ለልጆች የጫማ ወይም ደግሞ የሆነ የጠየኩትን ጥያቄ ይቅርና እንግዲህ እንዳልኮ ለሌሎች የምተርፍበትን ነገር ሰጥጡኛል እና። እኔ ምለው በተለያየ አጋጣሚ የተለያየ ችግር ላይ ያሉ ሰዎች ይደውሉልኛል ያወሩኛል አገኛቸዋለሁ ምናምን እና ጊዜ ስናገር በጉልበት ነው የምናገረው ማለት ይሄ በመጠራጠር መንፈስ ወይፍርሀት አደለም ልክ ዮሐንስ እንዳለው የቀመስ ነውን የዳሰስ ነውን ጆሮቻችን የሰሙትን እንዳለው ማለት ነው ልክ ነው ስለዚህ እኔ ስናገር እግዚአብሔር ይችላል እላቸዋለሁ እግዚአብሔር ያደርጋል እግዚአብሔር ይሰማል እግዚአብሔር ይመልሳል አንዳንድ ጊዜ እንዲሁም የችግራቸውን ስፋትና ጥልቀት ሳየው ምናልባት እነዚህ ሰዎች የተለየ እግዚአብሔር ያየው አጀንዳ አለመሰ ላንቺ እንደሱ ነው የምታዩ ለኔ እንደሱ ነው ለሌላ ሰው ይችላል ማለት ደግሞ እግዚአብሔር ነገ ሌላ ነገር እንዳለው ነው ማስበው በቃ በእነሱ ላይ ሌላ አጀንዳ ሌላ ነገር እንዳለውና እመኑት እግዚአብሔርን እግዚአብሔርን በማመን ውስጥ ሆናችሁ እግዚአብሔርን በመጠበቅ ውስጥ በመሰውያቸው ላይ እንዲገኙ ነው ማለት በመሰዊያ ስፍራቸው ላይ እግዚአብሔርን ባለ ማፈግፈግ እንደሚመጣ በማመን ምንም የዘገየች ተስፋ ልብን ታሳዝናለች ለ ሚለው ምንም ብትዘገይ ግን እንደምትመጣ ማመን ግን ነገሮችን እኔ አሁን አንዳን እውነቴን ነው እጄን ባፌ አንዳንድ ጊዜ ፕሮግራም ላይ ባካችሁ እርዱ ብዬ የማቀርባቸው ሰዎች አገልጋዮች የነበሩ ተርበናል መናገር አቅቷቸው ስልክ ዘግተውብኝ ደግሜ ደውዬ ፕሮግራም ላይ አቅርቤ ሀያ ሺ ብር አግዟቸው ሰባት ሺ ብር ብዬ ከግማሽ ሚሊየን ብር በላይ ነው ባንካቸው ላይ የገባው ዘጠኝ መቶ ሺ ብር የገባለት ሰው አለ ታሞ በችግር የነበረ ማስታብ የሚገባው እዳ ውስጥ የገቡ ሰዎች በታግዘው ውዳቸው ተመልሶላቸዋል ምን ማለት ነው እኔ ይህንን ልብ እንዲኖረኝ ረዳእንዲሆነ ያደረገኝ በ እግዚአብሔር ነው ያ ያለፍኩበት መንገድ ነው ምናልባት ለልጆቼ መስጠት ያቃተኝ ጊዜ ባይኖር ኖሮ ሲያወሩኝ እንግዲህ እግዚአብሔር አንድ ቀን ይጎበኛቸዋል ብዬ ከማለፍ ያለ ነገር ይችላለሁ ሀጢአታቸው ይችላል በደላቸው ነው አለማመናቸው ነው ችግራቸው ነው ብዬ አልፌ ሊሄድ ይችላል አሁን ግን ምንድን ነው እግዚአብሔር በእኔ ሊሰራ ያለው ምናልባት እንግዲህ በእኔ አልፎ ለእነሱ ሊያደረግ ያለው ነገር ስለዚህ ቀጥታ ወደ እንትኑ ነው የሚሄደው ወደ መፍትሄ ነው የሚሄደው ስለምንድን ነው ምለው የታመሙ ቢሆን የተጨነቁ ቢሆን የተቸገሩ ቢሆን ሰው ያጡ ቢሆን በተለያየ መንገድ ነገራቸው የሚፈታ ማይመስላቸው ቢሆን እኔ ምስክር ነኝ እግዚአብሔር ነገሮችን ይፈታል እግዚአብሔር መልስ ይሰጣል እግዚአብሔር እምባን ያብሳል እግዚአብሔር ጥያቄን ይመልሳል እግዚአብሔር ከሀዘን ያጽናናል ከችግር ይመልሳል እና እኔ የምለው ነገር እግዚአብሔር ካሉበት ነገር አውጥቶ መልስ ይሰጣቸዋል ግን በስፍራቸው እያለፉበት ያለው ነገር በእግዚአብሔር ዘንድ የማይታወቅ አደለም የማይታወቅ አለም እግዚአብሔር ሳያቅ እንዴት ይሆናል በምድር ላይ እስ ያስቡ እግዚአብሔር የማያቀው ነገር አለ እንዴ የማያቀው ነገር የለ እግዚአብሔር ሳያቅ በእኛ ህይወት ላይ የሚሆን ምንም አይነት ነገር የለም ስለዚህ እግዚአብሔር ሳያቅ በእያንዳንዳቸው ህይወት ላይ የሆነ ነገር የለም እግዚአብሔር ያቀዋል የሚያቀው ነገር በህይወታቸው አለ እግዚአብሔርን በመማጸንና እግዚአብሔርን በመፈለግ ይጠብቁት እውነት ለመናገር እኔ በዛ ሁሉ ነገር ሳልፍ እንደውም መሲ ከውጭ ይላክልኝ ነበር አለ እኔ እዚህ መሸዋለክ ያለ እንደዚህ ሰልባጅ መሸጫ ምናምን ጠምጠም ብዬ ሄጄ ድምቅ ድምቅ ያሉ ጃኬቶች ሸሚዞች የሳት አደጋ የሚመስሉ ያላቸው ልብሶች እየገዛው ማ ከፊት ለፊት ሄጄ ቁጭራል ድምቅ ብለሽ ድምቅ በቃ እግዚአብሔር እንዳይን እግዚአብሔር ስሙን አገልጋዩ ይመጣና እግዚአብሔር እንዲ ልሻል የምታልፊበትን አቃለው የኔ ስም እንዳይሰደብ ነው ምናም ብሎ ምልክት ያወጣ እና በአንቺ ስራ አለኝ ምደክምባቸው ጊዜ ቢሆነውም ደግሞ ምቆምባቸውም ጊዜያቶች ደግሞ አሉ እውነት ነው እግዚአብሔር ይመጣል ብዬ እና እኔ ሰው የምለው ነገር እግዚአብሔር እንደሚመጣ በነገራቸው ላይ በጉዳያቸው ላይ ታሪካቸውን እንደሚቀይር አምነው መጠበቅ አለባቸው ምንም ከባድ ቢሆንም እውነት ነው መሳ ወደ አንተ ስቲል እንጣ ምናልባት እኔና ኤዲ ከ ጆን ጋር ይህንን ቃለምልልስ ስናደርግ የምትሰሙ ሰዎች ዛሬ እኛ የመከራን ትምህርት ቤት ጨርሰን ሙሉ ለሙሉ ከዛ ነጻ ወተን ሁሉ ነገር ስሙዝ ልየሄደ ያለበት አድርጋችሁ እንዳታስቡ በዚህ አጋጣሚ እንነግራችኋለን ዛሬ የምናልፍባቸው የተለያዩ መንገዶች አሉ ግን ያለፈውን መከራችንና ችግራችንን ያሳለፈን እግዚአብሔር ዛሬም እንደሚረዳን እናምናለን ምክንያቱም በአለም እስካለን ድረስ መከራ አለ መልኩ ነው የሚቀያየረው እንጂ ከመከራ ውጭ መሆን አንችልም እንደዛም ለሚያስተምሩ ሰዎች ምናልባት እንግዲህ የት እንደሚኖሩ አላቅም ወይ ቤት እንዳለፉ አላቅም እና እንደዚህ አይነት ትምህርት የምትሰሙ ከሆነ በእውነት ነው መላችሁ በጣም ከባድ የስተት ትምህርት ማለት ሰው በመከራ ውስጥ ማለፍ የለበትም የእምነት ችግር ነው ወይም ደግሞ የመረዳት ችግር ነው ብለው የሚሉ አስተማሪዎች በጣም ነው የሚያሳዝኑኝ እኔ አደለም በክርስትና በአገልጋይነት ማንነት በክርስቲያንነታቸውም ራሱ ክርስቲያን ናቸው ለመፈረጅ እንኳን ከባድ ነው ብዬ አስባለሁ አንድ ትልቅና መሰረታዊ ነገር ምንድን ነው በዚች ምድር ስንኖር የምንኖረው የክርስቶስን ህይወት እስከሆነ ድረስ ማናችንም በምንችልበት እግዚአብሔር በሚያስችልን በተሰጠን መጠን እንፈተናለን መከራን እናያለን እና ያ መከራ ግን የሁል ጊዜ አይደለም ወይም መታወቂያችን አይደለም መኖሪያችን አይደለም የዘላለም ፍፃሜያችን አይደለም እና እኛ የሆነ ምዕራፍ ያለፍንበትን ነው የተናገር ነው ከኛ የበለጠ ብዙ ያለፋችሁ ሰዎች አላችሁ እስካሁንም እያለፋችሁ ያላችሁ ብዙ አባቶች ብዙ እናቶች አላችሁ ምናልባት ግን እግዚአብሔር በዚህ ፕሮግራም ሊናገረው የፈለገው ሰው እንዳለ አስባለሁ በተለያየ ቻሌንጅ ውስጥ ያላችሁ ሰዎች አንድ ቀን ምናልባት እንደናንተ እንናገር የሆኖ የብላችሁ መቤታችሁ ተቀምጣችሁ ላላችሁ ሰዎች እውነት ነው እግዚአብሔር ያሳልፋል እኛ እንደናንተ ቁጭ ብለን እንደዚህ የሚጠየቁ ሰዎችን እናይ ነበረ ስለ መከራቸው ስላለፉበት ነገር ሲናገሩ ምናልባት እንደናንተ በምናይበት ዛሬ እንደናንተ ቁጭ ብለን በምናይበት ጊዜ ውሸት ሁሉ ሊመስለን እስከሚችል ድረስ እግዚአብሔር የለም ብለን እስከምንል ድረስ በጣም ብዙ ቻሌንጆቻችን ወዳልተፈለጉ ህይወቶች ሊመሩን እስከሚችሉ ድረስ ብዙ ነገር አልፈናል ስለዚህ ዛሬም በዚህ ጎዳና ውስጥ ላላችሁ ሰዎች እኛን የረዳ እግዚአብሔር እናንተንም ይረዳችኋል እኛን ያገዘን እግዚአብሔር ያግዛቸዋል እኛ በጣም ዓለም ውስጥ ትልቅ ዝና ክብር ምናምን ግን የጥፋት ህይወት ነው የጥፋት የርኩሰት ህይወት የጨለማ ድቅድቅ ህይወት ውስጥ የነበረን ሰዎች ነን እኛን እግዚአብሔር ከዛ ውስጥ አውጥቶ ከለወጠን ዛሬ ለስሙ ክብር መስካሪዎች ካደረገን እናንተንማ እንዴት አይረዳችሁም እናንተን እንዴት አያግዛችሁም እናንተን እንዴት እግዚአብሔር ከጎናችሁ አይሆንም ስለዚህ በመከራ ውስጥ ላላችሁ ሰዎች አንድ በጣም እርግጠኛ እንድትሆኑ የምፈልገው ነገር በመከራ ውስጥ በጽድቅ በቅድስና እየኖራችሁ እግዚአብሔርን እየጠበቃችሁ ላላችሁ ሰዎች እግዚአብሔር ይፈርዳል ሊያያሉ ለምትሉ ሰዎች እውነት ነግራችኋለሁ እግዚአብሔር አብሮ የመሆኛው ማሳያው መንገድ እናንተ በምታልፉበት መንገድ ውስጥ እናንተ የማትችሉትን ነገር እናንተ ልትቋቋሙት እናንተ እንዴት ይህን ልታገሰው ልኩ ብላችሁ ለምትሉት ነገር እግዚአብሔር የሰጣችሁ ጸጋ ወይም የእግዚአብሔር አብሮነት ከእናንተ ጋር እንዳለ ይህን ልመሰክረላችሁ ወዳለሁ ምክንያቱም እኛም እንደዚህ እንል ነበር ሰላሳ ብር ፖስታ የተለዋወጥንበትን ዘመን ነው ዛሬ ምን የተራብንበት የታረዝንበት ልጆቻችንን የሆነ ነገር ማድረግ ያቃተንን ዘመን እግዚአብሔር ካሳለፈን ዛሬ ደግሞ እንደዚህ አይነት የህይወት ምራፍ ውስጥ ያላችሁን ሰዎች እንዴት አያሳልፋቸሁም እንዴት አይረዳችሁም የኛ እግዚአብሔር ሌላ እግዚአብሔር አይደለም የእኛ እግዚአብሔር ያንቺ እግዚአብሔር ነው የኛ እግዚአብሔር ያንተ ነው የኛ አምላክና አባት የእናንተም አምላክና አባት ነውና ጌታ በነገር ሁሉ ይረዳችኋል ያበረታችኋል ደግሞ መጨረሻ ላይ መንጸል ይላችኋለን እግዚአብሔር በዚህ የምትጸኑበትን ጸጋና ኃይል ደግሞ እንደሚሰጣችሁ እናምናለን ክብር ለኢየሱስ ሲሆን በመጨረሻ በሰላሳ 30 ሴኮንድ ጋዜጠኛ አደለሽ ጎበዝ ነሽ እንደው ለአገልጋዮች የሆነ ነገር በይልኝ ምንድን ነው ማለት የምፈልገው አገልጋዮች ያው የታወቀ ነው ማለት እንዲህ ለመፍረድ ወይ የሆነ ነገር ምናም ሳይሆን አጋጣሚው ስላገኘው ለማለት ሳይሆን የብዙ ሰዎችን ነገር እንደሚሸከሙ አውቃለሁ ጌታም ቢሆን እነሱ ማላፊነት አለባቸው ብዙ ቤት ይገባሉ የብዙ ሰዎች ነገሮች ይሸከማሉና ከባድ ነው አገልግሎት ለሁሉ መድረስ ከባድ ነው ግን በተለየ ሁኔታ ጥሪ ያለባቸው ሰዎች ሲያዩ ከነሱ ጀርባ ያለውን ህዝብ ማየት ቢችሉ ከነዛ ሰዎች ዛሬ በጣም በብዙ ችግርና በብዙ ሀዘን በብዙ ለቅሶ ውስጥ እንዳሉ ሲገባቸው ቅድም ከካሜራ በፊት አወራ ነበር አንዳንዱ ወንድም ነው ሚሸፍልልህ ከእግዚአብሔር ምናምን የምትለው አደለም አንተ ከኔ ጋር ከሆንክ ትራንስፖርት ካስፈለገኝ ጌታ ይስጥሽ ከምትለኝ ይልቅ ወይ ሰዓት ሙቂ ከምትለኝ ይልቅ ልታካፍለኝ ይገባል አንዳንዱን ራሳችን ነው የምንጨርሰው እርስ በርሳችን ማለት ነው ስለዚህ በዚህ አጋጣሚ ማለት የምፈልገው ትኩረት ቢያደረጉላቸው ከገንዘብም ያለፈ ፍቅር መስጠት የሚባል ነገር አለ ለእነሱ መጸለ የሚባል ማግኘት የሚባል ጊዜ መስጠት የሚባል ነጋቸውን ማሳየት የሚባል ነገር አለና ይህን ማድረግ የሚችሉ ጥሩ ነው ላለሁ እኔም ከኤዲ ብዙ የተለየ ነገር የለኝም ግን አንድ ነገር የምናገረው እኛ የምንችለውን ነገር እኛ እናደርግ ወደ እግዚአብሔር አናሳብ ወይም ሰዎች እግዚአብሔር ላይ እንዲያማርሩና በእግዚአብሔር ላይ ያልተገባ ነገር እንዲያደርጉ እድል አንስጣቸው የምንችለውን ነገር እናደርግ በተለይ ደግሞ በእኛ አይነት ህይወት ውስጥ የነበሩ ሰዎች ወደ ጌታ ቤት ሲመጡ በጣም ብዙ መጽናናት ያስፈልጋቸዋል ምክንያቱም የኖሩበት ህይወትና ወደዚህ እኛው ህይወት ውስጥ ሲመጡ የሚጠብቁት ነገር አለ ብዙ ኮተት ብዙ የዓለም ኮተትን ጥለው ነው የሚመጡትና አንዳንዶች ወደኋላ እንኳን እንዲመለሱ ምክንያት የሚያደርጋቸው ይኸው የመከራ ነውና ተግዳሮቱ ነውና ለእንደነዚህ አይነት ሰዎች እንጸልይ ከእንደነዚህ አይነት ሰዎች ጋር አብረን ነው እነዚህም ብቻ ማለት ሳይሆን ብቻ በእንደዚህ ይነት ህይወት ውስጥ ላሉ ሰዎች ትንሽዬ ቃል እኛ ትንንሽ የምንነጋገራቸው ነገሮች ናቸው ዛሬ ላይ ዛሬ ላይ አብረናለን ንጽናናለን እንደዚህ እንነጋግራለን እና ይህንን ለማለት ነው የምፈልገው በተለይ ደግሞ በመከራ ውስጥ ያለፋችሁ አገልጋዮች በጣም ለእናንተ የምናገረው እና በአንዳንዶቻችሁ እንደውም እንዳዘን የሚያደርገኝ ነገር ትናንትና ያለፋችሁበትን መከራ ሌላ ሰው ሲያልፍ ትናንትና እናንተ ምን እንደነበራችሁ ብታስቡ ወይም ደግሞ ለዛ ሰው ካለፋችሁበት ህይወት ብታካፍሉ ትልቅ መጽናናት ይሆናል ብዬ አስባለሁ እና በዚያ አጋጣሚ ዶክተር ገመችስን በጣም ላመሰግነ ወዳለው እግዚአብሔር ይባርከው ዛሬ ትልቅ ምድር ላይ ነው የሚኖረው ብዙ ነገሮች እንትን ይላልና ብዙ ጊዜ በስብከቶቹ መሀል ስላለፈባቸው ነገሮች ሲናገር ሳየው በጣም ይገርመኛል አንዳንድ እኔ በፊትም ሌላ ቻናል ላይ በነበርኩበት ጊዜ እሱ አደለም አማርኛውን በኦሮምኛም እንኳን ሲሰብክ ዝም ብዬ መለከተው ነበርና እንደዚህ የምትናገሩት ለምሳሌ እሱን እንደ ሞዴል ማንሳት ስለፈለግኩ ነውና ያለፋችሁባቸው መከራዎች መናገር ለብዙ ሰዎች መጽናናት ይሆናል ለብዙ ሰዎች መቀጠል ለብዙ ሰዎች መበርታት ይሆናል እና ስለዚህ እንናገረው ከህይወት ልምዳችን እንካፈል ነው የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የሰነበት ነው ለሶስት ሳምንታት ተከታታይ እያቀረብ ነው የህይወት ልምዳቸውን አካፈሉም እነሱንም በእናንተ ስም እግዚአብሔር ይባርካችሁ እያልኩኝ ብዙ ነገር እንዳተረፋችሁበት አምናለሁ እናንተም ሌሎቻችሁም እየተጋገዘን ለእግዚአብሔር መንግስት ስራ በጋራ ብን መልካም ነው የሚሆነው የሰማይ አምላክ እግዚአብሔር በነገር ሁሉ መባረክን ይባርካችሁ በእናንተ መልካምን ስራ የጀመረ እግዚአብሔር ይፈጽመዋል ለበረከት ሆኖ እንደ ጨካኝ እንደ ሀያል እግዚአብሔር ከእናንተ ጋር ይውጣ አሜን በሆነው በኢየሱስ ስም